ህይወታችሁን ለመቀየር የሚረዳችሁን አንድ ነገር ልነግራችሁ እፈልጋለሁ። አሜሪካ ውስጥ ታዋቂ የቴሌቪዥን ፕሮግራም አዘጋጅ ስቲቭ ሃርቪ ዝክታማ የመድረክ ሰው እንደመሆን ፈጣሪ በጭንቅላቴ ውስጥ መጀመሪያ አስቀምጦልኛል ይላል። ታሪኩ ልንገራችሁ። የ10 አመት ልጅ ያለ ትምህርት ቤት ውስጥ አስተማሪዋ አንድ ጥያቄ ጠይቃቸዋለች። ወደፊት ምን መሆን ትፈልጋላችሁ? ይህንን የሰማው የ10 አመት ስቲቭ ሃርቪ ቲቪ ላይ መቅረብ ፈልጋለሁ ብሎ ወረቀቱ ላይ ጻፈ። አስተማሪዋ የሁሉንም መልሶች ከሰበሰበች በኋላ ድምጿን ከፍ አድርጋ ማንበብ ጀመረች። የስቲቭ ሃርቪ ወረቀት ካስደርስ ቲቪ ላይ ነው መቅረብ ፈልገው ይላል። ስቲቭ ሃርቪ በልጅነቱ የመናገር ችግር ነበረበት፣ ይንተባተብ ነበር። ይህንን ያስተዋለችው አስተማሪዋም ወደፊት እንዲመጣ ጠራችው። ወደፊት እንዲመጣ ሲጠራው እሱ ደስ ብሎት ነበር። ከክፍሉ የኔ ምርጥ መልስ ነው ብሎ ደስ ብሎት ወደፊት ሄደ። ነገሩ ግን በተቃራኒው አስተማሪዋ ለታዋረደው ነበር የጠራችው። የመናገር ችግር ስላለበት ለታዋረደው ተማሪዎቹ ፊት ልታስቅበት ነበር የጠራችው። ታዳጊው ስቲቭ ሃርቪ እንደዛ እንደሆነ ሲገባው ይበልጥ ደነገጠ፣ ማውራትም ከበደው። አስተማሪዋ በጥያቄ ማጣደፍ ጀመረች። ለምንድን ነው እንዲህ ብለህ ጻፍከው አለችው። መመለስ ከበደው። ጥያቄዋን ቀጠለች። ከዚህ ትምህርት ቤት ውስጥ ቲቪ ላይ ቀርቦ የሚያቅ ሰው ታውቃለህ አለችው። መልስ መስጠት አልቻለም። ከቤተሰብ ቲቪ ላይ ቀርቦ የሚያቅ ሰው አለ ወይ ብላ ጠየቀችው። አሁንም መመለስ ከበደው። ከዛም በመቀጠል አስተማሪዋ ይራሰህ ማውራት ሁላ አትችልም፣ እንዴት ነው ቲቪ ላይ መቅረብ ፈልጋለሁ ብለህ ወረቀት ላይ ጻፍከው ብላ ልጁን አዋርዳ ወደ መቀመጫው ላከችው። ያ ታዳጊ አሁን እውቅና በጣም ዝነኛ ከሚባሉ የቲቪ ፕሮግራም አዘጋጆች ውስጥ ዋነኛው ነው። ስለዚህ ከዚህ ታሪክ ምን እንድትማሩ እንደፈለግኩ ይገባችኋል ብዬ አስባለሁ። ሰው ስለናንተ ምንም ነገር ቢል፣ ስለናንተ ሐሳብ ምንም አይነት ሐሳብ ቢሰጥ እናንተ ከዓለማችሁ ንቅንቅ እንዳትሉ። ፈጣሪ እናንተ አይምሮ ውስጥ ያስቀመጠው ነገር ሌላ አይምሮ ውስጥ የለም፣ ሌላ ሰው ምናብ ውስጥ የለም፣ እናንተ አይምሮ ውስጥ ብቻ ነው የተቀመጠው። ሁልጊዜ ጧት ጧት የምትነሱ ከሆነ ፈጣሪ ለእናንተ ያስቀመጠላችሁና ያስብላችሁ ነገር እንዳለ ማሰብ አለባችሁ። ፈጣሪ ለእናንተ ምንም ነገር ባያዘጋጅ ኖሮ ጧት አትነሱም ነበር። ከዛሬ በኋላ ጧት ጧት ስትነሱ ፈጣሪ ለእናንተ ያዘጋጅላችሁ ግን በሆነ ምክንያት ያልሰጣችሁ የሆነ ነገር እንዳለ ማሰብ አለባችሁ። ምክንያቱን እንድታቁት የሚረዳችሁን አንድ ነገር ልነግራችሁ እፈልጋለሁ። ታዋቂው አልበርት አይንስታይን Imagination is everything. It is the preview of life's coming attractions ብሏል። ይህንም በምሳሌ ላስረዳችሁ። በጣም ማየት የምትፈልጉትን ፊልም ከማየታችሁ በፊት የአንድ ወይም የሁለት ደቂቃ ማስታወቂያ ታያላችሁ። ያ የፊልም ማስታወቂያ በፊልም ውስጥ ምን መጠበቅ እንዳለባችሁና ምን መጠበቅ እንደሌለባችሁ ቅንጭብ አድርጎ ያሳያችኋል። ኢማጂኔሽንም ወይም ደግሞ የምናብ እይታም ይህ ማለት ነው። ህይወታችን ወደፊት ምን ሊያጋጥመን እንደሚችልና ፈጣሪ ምን ለኛ እንዳዘጋጀው በአእምሯችን ውስጥ ይቀርጽልናል። አንዴ ለደቂቃ ቆም ብለን ብናስብና ምድራችን ላይ እንዳለ እስከዛሬ የተፈጠሩትን ነገር ብናስብ ሁሉም ነገር የሰው ጭንቅላት ውስጥ መጀመሪያ እንዳሳብ ነበር። ምድራችን ላይ ተንቀሳቃሽ ስልክ ከመምጣቱ በፊት ሁሉም ሰው የቤት ስልክ ነበር። ሰው ከሚፈልገው ሰው ጋር እየተነጋገረ ወደሚፈልግበት ቦታ መንቀሳቀስ ስለፈለገ ተንቀሳቃሽ ስልክ ተፈጠረ። አሁን ላይ ይህንን ቪዲዮ ማየት ከቻላችሁ ተንቀሳቃሽ ስልክ በኪሳችሁ ውስጥ ወይም ደግሞ በእጃችሁ ላይ አለ ማለት ነው። ይህ ስልክ እጃችሁ ላይ ከመግባቱ በፊት በየነ ሰው ጭንቅላት ውስጥ ነበር። ይህንን ነገር ለመፍጠር መጀመሪያ ሐሳቡ ነበር። አሁን ላይ ግን ሁላችንም ተንቀሳቃሽ ስልክ በእጃችን አለ። ልክ እንደዚሁ በመኪና ረጅም መንገድን መሄድ የሰለቸው አንድ ሰው አውሮፕላንን ፈጠረ። አውሮፕላንን ለመፍጠር ሲያስብና ያንን ሐሳብ ሲናገር ግን ሁሉም ሰው አብደሃል ብለውት ነበር። አሁን ላይ ከሀገር ወደ ሀገር ወይም ደግሞ ረጃጅም መንገዶች በአውሮፕላን የምንሄደው። ይህ ምንን ያሳያል? በጭንቅላታችን ውስጥ ያለውን ምናብ ወይም ደግሞ አእምሯችን ውስጥ የሳለው ስዕል ፈጣሪ ለእኛ ብቻ ያንን ነገር እያሳየ እንደሆነ መረዳት አለብን። ማንም ሰው የማንንም ምናብ ማየት አይችልም። የአንድ ሰው ጭንቅላት ውስጥ ያለው ሀሳብና የሌላ ሰው ጭንቅላት ውስጥ ያለው ሀሳብ አንድ አይደለም። የአንድ ሰው ጭንቅላት ውስጥ ያለው ህልምና የሌላ ሰው ጭንቅላት ውስጥ ያለው ህልም የተለያየ ነው። ይህ ምንን ያሳያል? ፈጣሪ ለየብቻችን የተለያየ ነገር ሰጥቶናል። ያንን ነገር እንድናሳካ አእምሯችን ውስጥ ቁጭ አድርጎልናል። ስለዚህ አእምሯችን ውስጥ በጣም ትላልቅ ነገር ወይም ደግሞ ለሰዎች ማመን የሚከብድ ነገር ማሰብ ስንጀምር ዝም ብሎ ከመሬት ላይ መጣ ሐሳብ አይደለም። ፈጣሪ ለእናንተ ይሄ ነው ሐሳቢ እያለ እየነገራችሁ ነው። አእምሯችሁ ውስጥ በማስቀመጥ ነው ለእናንተ ያቀድኩት ይሄ ነው የሚለን። በአእምሯችን የምንስለው ህይወት ፈጣሪ ለኛ ያዘጋጀልን ህይወት ነው። ለምንድን ነው ጭንቅላታችሁ ውስጥ በጣም የሚያምር ቤት የምታስቡት? ይህ ማለት ፈጣሪ እናንተ እንድትኖሩበት የሚፈልገው ቤት ነው ማለት ነው።
ለምን ይመስላችኋል ሁልጊዜ በጭንቅላታችሁ ውስጥ አንድ ቀን ንግድ መነገድ እንደምፈልጉ የሚሰማችሁ? ፈጣሪ እንድትነግዱ ስለሚፈልግ ይሄ ነው ለእናንተ ያዘጋጀሁላችሁ እያላችሁ ነው። ችግሩ ግን አላማችሁን ለተሳሳተ ዘመን የምትናገሩት። ትልቅ አላማን ለመግደል ከፈለጋችሁ አስፍቶ ማሰብ ለማይችል ሰው ተናገሩ የሚባለው ለዚህ ነው። አእምሯችሁ ውስጥ አሪፍ ሐሳብ መጥቶላችሁ ቶሎ ደስ ብሏችሁ ለቤተሰብ ወይም ደግሞ ለጓደኛችሁ ስትናገሩ ቶሎ ተስፋ የሚያስቆርጧችሁ ለምን ይመስላችኋል? ይሄ አይሆንም፣ አይሳካም፣ በጣም ከባድ ነው የሚሏችሁ ለምን ይመስላችኋል? ፈጣሪ ለእናንተ ብሎ ያስቀመጠውን ነገር ለነሱ አላስቀመጠም። እናንተ የሚታያችሁ እነሱ አይታያችሁ፣ እነሱ የሚታያችሁ ለእናንተ አይታይም። ህይወታችሁ በእጃችሁ ነው። አእምሯችሁ ውስጥ በምናብ የምታዩትን ነገር እንደ ቀልድ አትውሰዱት። እዛ ላይ መስራት ጀመሩ። ከቅጥር ህይወት መውጣት የምትፈልጉ ከሆነ አእምሯችሁ የሚነግራችሁ ነገር ተከተሉና እዛ ነገር ላይ መስራት ጀምሩ። ጭንቅላታችሁ ምንድን ነው የሚላችሁ? ያ ማለት ፈጣሪ እናንተን ለማናገር እየሞከረ ነው። በሐሳባችሁ በፍላጎታችሁ ውስጥ ነው ፈጣሪ ያለው። ያንን ፍላጎታችሁ የምታገኙት በመስራት ነው። ወደዛ ነገር የሚያደርሳችሁ ምን ስትሰሩ ነው? እሱን መልሱና ቀጥታ ወደዛ ስራ ሂዱ። ስለዚህ ልባችሁን ተከተሉ። አእምሯችሁ ውስጥ ለተቀመጠው ዓላማ ተንቀሳቀሱ። ፈጣሪ እናንተን እዚህ ምድር ላይ ሲያመጣ የሆነ ነገር አስቦላችኋል። ያንን ነገር ሳያሳካላችሁ ትቷችሁ አይሄድም። ስለዚህ አእምሯችሁ ውስጥ ያለውን ነገር ስሩበት እባካችሁ። ይህን ቪዲዮ ስላያችሁ አመሰግናለሁ። ሐሳብ አስተያየታችሁን ኮሜንት ሴክሽን ላይ አስቀምጡልኝ። ላይክ፣ ሼር እና ሰብስክራይብ በማድረግ የቻናሉ ቤተሰብ ሁኑ። ከዚህ ቪዲዮ የምትማሩት የሆነ ነገር እንዳለ ተስፋ አደርጋለሁ። አመሰግናለሁ። ቻው።